እያንዳንዳችን ምን ያለ ራሳችን ቃል መግባታችን ነው የሚያሳየው ለማንኛውም መለስ ብርቱካንን ያለ ጠያቂ አስሮ አሜሪካ ውስጥ እስካለን ድረስ እሱም ነጻነት አይኖረው ሄደበት እንከተለዋለን ይኸውላችሁ ለህሊናችን በእኛ ስም በሞቱ ወጣቶች ስም ለራሳችን ቃል እንገባለን በፍጹም ሀገራችን ውስጥ እኩልነት እስኪሰፍን ነጻነት እስከሚመጣ ወደኋላ አንልም ኮሚትመንታችን ለህሊናችን ለራሳችን ለድርጅት አይደለም ማንንም ብለን አይደለም የምናደርገው ነገር ትክክል ነው ወይ የምንጮውበት ሐሳብ እውነት ነው ወይ እሱ ነው የሚያቆመን ስለዚህ ስለመጣችሁ በጣም አመስጋኝ የለም ግን እንደዚህ ለራሱ ቃል የገባ ህዝብ እስካለ ድረስ አላማችን ይቀጥላል ምንም አንጠብቅም ኃላፊነት የየራሳችን ነው የታሰሩት ነጻነት ያጡት ኢትዮጵያውያን የእነሱ ድምፅ እኛ እንናገረዋለን ጎናችን የቀሩ ጓደኞቻችን ቤተሰቦቻችን እኛ የምናየውን ኢንጀስትስ እኛ የምናየውን ወንጀል ማየት ያቃታቸው ለምንድን ነው መናገር አልቻልንም አካባቢያችንን ማሳመን አቅቶናል የራሳችን ጉዳይ ብቻ እናርገው ሚስቶቻችን እህቶቻችን ወንድሞቻችን ጓደኞቻችን ለምን የሉም ለምንድን ነው ይሄን ወንጀል እኛ ስንቃወም እነሱ ስታርባክስ ቁጭ አሉት አልነገርናቸው አላሳየናቸው ስለዚህ ከአንድ ሁለት ከሁለት አስር እየሆን መጠንከር አለብን እነሱ በዚህ ሁሉ ወንጀል መሃል በተረሸኑ በተገደሉ በታፈኑ ኢትዮጵያውያን መሃል እውነት አለ ብለው መለስን ሊደግፉ አይናቸውን አፍጠው ሲመጡ እኛ እውነት ይዘን መሸሽ የለብንም سلامنا تابعنا ونتنا ملاشو ياك ما تشنن كادر رجن اند عند زيغا يمي كبان كادر رجن نسانت كربنو نسانت كربنو نسانت كربنو نسانت كربنو نسانت كربنو ما من يلباشو سلا اسفل سلا هنسا سلا ايكونومي ميواروشو ባርነትን የሚመኙ ናቸው እኛ የጎደለን አስፋልት አረ ነው በነጻነት እንደ ኢትዮጵያዊ ቆሞ መራመር ነው የከለከሉ የአርበኛ ልጆች ከሆናችሁ አያቶቻችሁ በቦምብ ያለቁ ኢትዮጵያውያን ከሆናችሁ በባንዳዎች ጮታ ትደናገጡ የአርበኞች የነጻነት ቀን ቅርብ ነው ቅርብ ነው በህብረት እንያዝ ድምጻችን የሆኑትን ሚዲያዎች እንርዳ ኢሳት ለኢትዮጵያ ተስፋ ነው በየአካባቢያችሁ ተባበሩ የህብረት ክንዳችን እናጠንክር ልዩነታችን የሚያጣላ የሚያጋድል አይደለም እንተባበር በህብረት ቆቆም የመለስ ዜናዊ እድሜ አጭር ነው ድል ለኢትዮጵያ ህዝብ